ከባህር ዳር ተነስተን ያባይን ድልድይ ተሻግረን ከባህር ዳር ወልዲያ የሚወስደውን መንገድ ተከትለን እየተጓዝን ነው። ሜዳውንና በሩዝ ምርቱ የሚታወቀውን የፎግራ ምድር አልፈን 101 ኪሎ ሜትር ከተጓዝን በኋላ ወደ ጥንታዊዋ የደብረ ታቦር ከተማ ደርሰናል። አሁንም የመንገዳችን አቅጣጫ ወደ ወልዲያ መስመር ነው። 7 ኪሎ ሜትር አስፋልት መንገድ ከተጓዝን በኋላ የደብረ ታቦር ዩኒቨርሲቲን እንዳለፍን ወደ ግራ 3 ያክል ኪሎ ሜትር የጠጠር መንገድ እንጓዛለን። በታሪክ ወደ ታደለችው መንደር ለመድረስ በግራና በቀኝ ጥንታዊውን የህሩይ ጊዮርጊስ ቤተክርስቲያን እና የአጤ ዮሐንስ አራተኛ ቤተ መንግስት የሆነውን ሰመርናሃን ያየን ወደ ታሪካዊው የቴክኖሎጂ መንደር ጋፋት ደርሰናል። ደብረታ ወርቢሉ ጋፋት ጎንደር የትበም መድርናት የውቀት ምድርናት በዓለም የስልጣኔ ታሪክ ቀደምት የነበረችው ኢትዮጵያ በመሳፍንቱ ዘመን ተከፋፍላና ተዳክማ በአደባባይ የነበራትን ተሰሚነትን ባጣችበት ወቅት የተከሰቱት አጼ ቴዎድሮስ ሁለተኛ ራያቸው ከዘመኑ የቀደመ ሀገራዊ ነበር። በዚህም የተነሳ ያደረጓቸውን ያንዳንዱን ቅስቀሳዎች سنመለከት ኢትዮጵያን ወደፊት ወደ ነበረችበት የቀድሞ ገናና ታሪኳ ለመመለስ ያለመ እንደነበር እናስተውላለን። ከነዚህ ስራዎቻቸው መካከል ደግሞ የሚጠቀሰው የጋፋት የኢንዱስትሪ መንደር ነው። ጋፋት ሲያሚዋን ያገኘችበትን በተመለከተ ሁለት መላምቶች የሚሰጡ ሲሆን በአንድ ወገን ወደ አካባቢው በፍልሰት መጥተው ይኖሩ የነበሩ የእደ ጥበብ ባለሙያዎች የጋፋት ነገዶች መጠሪያ እንደነበር የሚያስረዱ ሲሆን ሌላው ደግሞ የጋፋት ሲያሚ በእርግጥም ከክፍለ ዘመኑ ምርጥ መሪና ዕውቀትን የሻተ ተመራማሪ ብሎም የቴክኖሎጂና የሀገር አንድነት ጠንሳሽ ከዳግማዊ አጤ ቴዎድሮስ ጋር የሚዛመድ መልኩ ይተረጎማል። ይኸውም አጤ ቴዎድሮስ ያካባቢውን አፈር ለብረት ሥራ በመወደዳቸው አፈሯን ጋፍ አንሳ ለማለት ከሰጡት ትእዛዝ የተወሰደ እንደሆነ በክልሉ የባህልና ቱሪዝም ቢሮ የተሰበሰቡ መረጃዎች ይጠቁማሉ። በዛሬው መሰናዷችን ስለዚህ የኢንዱስትሪ መንደር ያስጎበኘናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህንን ቦታ በማስጎብኘትና ታሪኩን በመንገር ከኔ ጋር አብረው የሚቆዩት ደግሞ የአካባቢው የእድሜ ባለጸጋና ታሪካዊ አጥቂ አቶ አስማሙ መቆያ ናቸው። ከሳቸው ጋር እንዲህ አብረን እንጎበኛለን። ይሄ በጠቅላላ ይሄ ኮንጎ ሀት ባላለች ዙፊል ይባላል ወንዙ። ይሄ የብረታ ማረጃው ወንዝ ዙፊ የብረታ ብረቱ ስራ እየተሰራ እየተነከረ የሚቀዘቅዝበት የሚነጠርበት ከውሃ ተነክሮ የሚገባበት አፈሩ ቅይጡ አፈር ሄት ሜት የሚመጣው አፈር በውሃ የሚያስፈልገው ነው። በውሃ በልዩ ልዩ ነገሮች የሚደረግበትን በክሰል የሚሆነውን ባዚ ላይ እየተደረገ ሀነጠረ በኋላ ከዚ ላይ ሆወጣ በኋላ ኦሪያ ማዷት እቺ ጠቢቦች የተባለች እቺ ክበቧ አዚያች ማዶ ሁዱ አዚያ ላይ ይሰራ። ዋናው ብረት ነው ወደዛ የሚሄደው ማለት ነው? አዎ ከዚህ ከነጥሮ ነው የሚሄደው። እዚ ሁሉ ነገሩን ጨርሶ ሁሉ ነገር አለም ጨርሶ ብረት ሲሆን ነው ወደዛ የሚሄደው። ብረት ሲሆን እዚ ይሄዳል። አቸው መስኮት መስኮት ያለው አዎ እዚ ያለው እዛ ታች አለ እዛ አለ አራት ላይ አለ አራት ቦታ አዎ አራት ላይ ወናፍ በስምንት ስምንት ወናፍ ተተክሎ በወናፍ ነው የሚቀልጥ እንዳያቋርጥ እንትኑ ሙጋዱ በወናፍ ነው የሚነፋ የነበረ። በዚህን ጊዜ ያው መሐንዲሶቹ ያው ንጥራን ያወጡና ከዚያ በኋላ ይሄዳል ማዶ ከዚያ ደሞ እንደገና ደሞ ከዚያ ቅርጹ ይቀረጽና ሲያበቃ ሊፈስ ሲል እንደገና ይቀልጣል። በዚያን ጊዜ የተፈለገው አይነት ቅርስ ከዚያ ላይ ይወጣል። ከየት ከየት ነው አፈሩም ይመጣው? አፈሩ እንግዲህ አንደኛው አፈር የቅይጦችን ተቀባው ይሄ ነው ሰመራ ይባላል። እዚህ ሰመራ ክቡር አፈር እንለዋለን። ዛሬም ለብረት እንትን ለብረት ሳይሆን ለአሉሚኖ ለወርቅ ለብር ለነሐስ ለመዳብ ለቀለህ የሚያገለግላል። አፈሩ አይነቀም የዚህ አፈር። ሌላ አፈር ደግሞ ለሐዲድና ለጽዋ ለልዩ ልዩ ለሚወጣው ደግሞ አንደኛ አፈር ደግሞ የሚመጣ ደረይና ነው። ዛሬም ሰራተኞች ጉልቻ ምናምን የሚሰሩ አሉ። ከፍተኛ የሆነ የሸክላ ምርት የሚመረትበት ነው። ዛሬም እየተመረተ ይገኛል። እና ስለዚህ ደግሞ ሁለተኛው ደግሞ የሸክላ አፈር ደግሞ ለእንትን ለናስ ለቤት ሸክላ ምርት የሚመረትበት እዚህ ቆለ ያለ እዚህ አፋፉ እዚህ ቆለ ማለት ወደ ባህር ዳር ስንወጣ ተሰውሮ ወደ ባህር ዳር ስንወጣ የተጎረደው መንገድ አካባቢ ይላል። እዚህ አካባቢ እዚህ ከኮካ ኮካ እንዳለፍ ነው የምናገኘው። ኮካ ምን እንዳለፍ ነው የምናገኘው ከዚህ እንትኑ ከደኑ በላይ ያለው ያ ነው። እንግዲህ አንደኛው ደግሞ አንድ አፈር ከዚያ ነው። ደግሞ ሶስተኛ ደግሞ ከአፈሯናት ነው ከሚትባል አገር ወደ ስቴምላሽ እስቴና ወደ ጋራ አካባቢ አፈሯናት ያቺ ደግሞ ከዚህ ትመጣለች ይሉናል።
ከዛ ካራቱን ቦታ መጥቶ አፈሩ ዘይ ነው መጥቶ አፈሩ ከዚህ ላይ ነው ሀዚ ላይ ነው እንትኑ የሚወጣ ቅይጡ ይቀየጥና ቅይጡ እንደገና ይነጥራል እንትን ይሰራል ድምቡልቡል ይሆነንም ይወጣ ሀዚ ከዚያ ታሆይ ሀዚያ ደሙ ከሄደ በኋላ እንደገና ደሙ ከዚህ ያሉት አንጥረው ከዚያ ወደዚያ ያሉት ደሙ መሐንዲስ ሲሰጣቸው እኛ ደሙ ይቀበሉና ቅርጽ አወጡ ቀርጽ ያወጡበት አጀዋኔ ወንዙ ከፊለፊታችን የምንሰማው ወንዝ አለ አዎ ይሄ ነው ታላቁ ወንዝ ይሄ ማብረጃው የክሰል ዙፊ ይባላል አሁን ከዚህ ሲደርስ ደሙ እሮ ይሉታል ይሄ ኮንጎሃት ባዋዋ እቺ ቦታ ጎንጎሃት ባላል እንደው ምክንያት ይኖራት ይሁን ጎንጎሃ የተባለች በትች ጉርጓዳ ስለሆነች እንግዲህ በዛን ጊዜ ነው ወጣላት ነው የሚሉ እንግዲህ ቦታው ይሄ ራሱ አጠቃሉ ጋፋት ነው የሚባል አሁን ደግሞ ወደ እንግዲህ ዋና ወደሚሰራበት ወደ ጋፋት የኢንዱስትሪ መንደር ኒድና እዛ ያለውን ደግሞ ያጫውቱናል አንዱ ማድናት ይሄ ነው ትልቁ ድንጋ በሰፊው በጥሩ ሁኔታ የሚገኝበት ቦታ ይሄ ጋፋት የተባለ አንዱም የተመረጠበት የድንጋው ጥራትና ብቃት አሁን በሌሎች ሀገሮች ጋድንጋ የሚባላል ፈረኳኳ ይሄ ግን ብረታ ብረት እንደ ብረት የጠራ ነው ድንጋ አንዱም ይሄ ነው ማጅ የድንጋ ጥራት ይሄ ነው መግቢያው ድንጋ ተወተ እና ይሄ እንግዲህ ይሄው መግቢያው ይሄ ነው ያው እንግዲህ እዚህ ምን ጀምር መግቢያው ነው እንግዲህ ቴክኖሎጂ ጋፋት ላይ ዳግም ያብባል ይላል መፈክሩ ይሄን ደብረታቦር ዩኒቨርሲቲ ነው ያቆመው አዎ ሁለተኛው ክፍል ይሄ ነው እሺ ይሄ በስተግራ ያለው አንደኛው እንግዲህ ይሄ ቦታው ይሄ እንግዲህ ጠይቦች ተብላ ጋፋት ጠይቦች ተብላ ጠቢቦች ተብሎ የሚጠራው ቦታ ነው እና ስለዚህ እንግዲህ ይሄንን ዋናውን ከወዲያ መጥቶም ንጥሩን የሚያነጥሩበት አዚ ላይ ነው ዲዛይኑን የሚያወጡት ዲዛይኑን የሚያወጣበት ቦታ ማለት ነው አዎ አምስት ናቸው ወይም ሰባት ይባላሉ እንትኑ የሚሰሩት ሰዎች ሰራተኞች አሁን አንደኛው ሳቢ ዘሩ ሞልስ ወንዶ ይባላል እና እንግሊዞቹ ማለት ነው እነሱ መጥተው ከዚህ ይህንን ሆሪያ ነጥሮ የሚመጣውን ንጥር እነሱ ዲዛይኑን አውጥተው ቅርስ ማለት ነው የሚቀረጹት የሚሰሩበት ቦታ ይሄ እንግዲህ የመጨረሻው ስራ የሚሰራበት ቦታ ነው ማለት ነው። ይሄ አዎ የመጨረሻ የሚሰራበት አሁን ዙሪያውን አፋፋየው ታይዋል ይሄ ላው ስፋቱን አሁን እንግዲህ በባህልና ቱሪዝም ተለክቶ ስፋቱን አወርዱ ተነግሯል እና አሁን ይሄ ክበብ ናት ይቺ አሁን ላዋ ደልዳላ አዎ ላይዋ በስርዓት የተደላደለች አዎ የተደላደለች እንግዲህ ታች ግን ገደል በታይ አዎ እያየሁት ነበር እና አሁን በየጊዜው ይመጣል ከዚህ ቦታ ላይ ነው የሚቀመጥ የነበረ አሁን ይኸው በዚህ ገበሬዎች ነበር ይህን የሰውት የሚኖር አሁን ይኸው ዩኒቨርሲቲው ካሳውን ከፍሎ ያው ወደ ብዙ እንዲከበር ተደርጓል ይኸው ገበሬ ተቀጥሮ እየጠበቁ ነው እና እንግዲህ ይህ ቦታ ዋናው አላፊ ሆኖ ሁሉም ነገር የሚያደርገው ይኸው ጆር የደረስንበት ነው። ይችናት ቦታ እነዚህ የምታያቸው ጎጆች እነዚህ ቤቶች ወደዚህ ታቅደው ወደዚህ ምግብ የለቀቁት ሰዎች ካሳ መሬት የተሰጣቸው ናሳ የተሰጣቸው ሰዎች ቤት የእነሱ የግለሰቦቹ ቤት የነበረው ማለት ከወደዛ እዛ አካባቢ የሚታየው ይኸው ከዚያ እስከዚያ ድረስ ነው። አራት ማይዘንም ሁኔታውን በዚህ ገጥ ወርዱን ተዋለ ጠበብ ያለ ነው በዚህ ርዝም ያለ ነው ይሄ ደግሞ ውስጡ ክፍል አለው ይሄን የማሳሰለ ነው እንግዲህ ስንት ክፍል ነው ውስጡ ክፍል ወደ 3 ክፍል ነው 3 ነው 3 ክፍል ቤት ነበር ማለት ነው ወይ በቤትነት ነው ሲጠቀሙበት ነበር በቤትነት እንትኖቹ ዋኖቹ አንጥረኞቹ ዋን ነው የሚያነጥሩ ሰዎች የነበሩበት ነው ይሄው ድንጋው ተዋለ አገጣጠሙ ይኸው እስካሁን ድረስ ይኸው ዘመኑ ከስንት ሲቆጠር ይኸው ቀደም ያለ ነው እንግዲህ አጼ ቴዎድሮስ የነበሩበት ጊዜ ቀደም ከ18 ክፍል ላይ ነው ያለ ከ19 እንኳን ያልደረሰም በ52 ዓመተ ምህረት ብቻ ነው በ1852 ነው የሚባል ከዚህ አንስቶ እስካሁን ድረስ ያለው ይኸው አገጣጠሙ ተዋለ በፈረንጆች አሰራር ስለሆነ ይኸው ድንጋው ሸብቶ ዝም ብሎ
እንዳለ ቁሙ ይገኛል እና ይሄን የመሳሰለ ነው። አሁን እንግዲህ ክረምት ነው የመጣንበት ወቅት ሳሩ ሸፍኖታ ላይ ያሳይም እንጂ ያካባቢ የተለያዩ የብረት ቅላጮች ወይም ደግሞ የብረት አርብተለን በአካባቢ ያጠራር የሚባሉ ነገሮች ሁሉ እንዳሉ ይነገራል። አዎ ይነገራል። እኔም በየጊዜውም እኔ እኮ አሳያለሁ አሁንም አለኩ አስቀምጠናልና ስለዚህ ያንን አሁን ታይዋለህ ለማየት ትችላለህ እናሳያለን። እና ከአሁን ቀደምም ለሚመጡ ሰዎች እንዲታይ በሚል ይሄ አሁን ሳሩ ስለሸፈነው ወታውን ያን እነዚያን ነገሮች አሁን ውስጡ ግን ጠቅላላ አሁን ብሎ ይሄው ቀደም ሲል ሲታረሳል እየተገለበጠ ሆጭ ብሎ ነበር የሚገኝ አሁን ግን ሳር ለውሷል። እና እንግዲህ አስቀምጠናል አሁን የጎጆ አለች የፍራሽ ቡጃዝ ያለያጠረቅ ምን ያኖርናት አሁን ያችንን ደሞ በጀጅ ያሳያል። በዛ በገባንበት አካባቢ ወደ ዳር ጓዳ የሚመስሉ ካጥሩ ወጣ ወጣ ያሉ ጓዳ የሚመስሉ ነገሮች አሉ በካቡ ዙሪያ እነዛ ምን እንደነበር አገልግሎታቸው? እኛ እንደ መስኮት ናቸው እንግዲህ እኛ በዘቦች ዙሪያውን ዘብ ይቀመጥበት ነበር እና የዘበኛ መቀመጫ ናቸው። የዘበኛ መቀመጫ ናቸው እኛ መስኮት መስኮት ናቸው ጥግጥግ ይዘው ዙሪያውን እቺን ክበባነን ያው ይጥበቅ ነበር። እንዲሁም ያው ቴዎድሮስ ራሱ ያስጠብቃቸው ነበር ሰዎችን የሚያስጠብቃቸው ዘብ ይጠብቃሉ። ምን ጊዜም ሲሰሩ ሲውሉ ሁሉ አብሮ ተቀላቅሎ ነው ከዚህ ያለው ህብረተሰብ ጋር የሚያስቀምጣቸው እንጂ ብቻቸውን ያስቀምጣቸው ነበር ይባላል። እቺ ቦታ የመጀመሪያ መጣ ፈረንጆቹ ራሳቸው የተቀመጡበት ቦታ ያነጥሩበት ቦታ ነው እንጂ ያው አጼ ቴዎድሮስ ያው ድንኳኑና የተቀመጠበት ያው መድኃኒዓለም ያው ደብረ ታቦር መድኃኒዓለም ሀዚያ ላይ ይሄ እንግዲህ የኢንዱስትሪ መንደር ይሄ ኢንዱስትሪ መንደር ነው። እንደው ምን ተሰርቷል እዚህ ቦታ ላይ ምን ተሰርቷል? አሁን በብዛትኛ ምናውቀው መድፍ እንደተሰራበት ነው ምናውቀው እዚህ ቦታ ላይ። እንደው ከመድፉ ውጪ ሌላ የተሰራ ምን አለ? ጎራዴ፣ ጦር፣ ጉዶ፣ ጋሻ፣ ጥርር ብዙ ነገሮች ተሰርተዋል እዚህ ቦታ ላይ። አዎ ከዚህ ቦታ ላይ ተሰርተዋል። እነ ቀደም ሲል ወጨፎ ሲናድር የተባሉት መሳሪያዎች ሁሉ ለመሰራት ከዚህ ቀደምቶች የነበሩትን ሁሉ እቅድ ተይዞላቸው ሳለ ነው ገና ይሄው ሴባስታፖል የተባለው መድፍ ተሰርቶ እንዲሁም አንድ ሁለተኛ መድፍ ማለ ነው የሚባል ሁለተኛ እስከ ሶስተኛ ድረስ መድፍ አስጀምሯል። እና ይሄኛውን ግን አልቆ ያው ጊዜው ስለአቋረጠው ወደ መቅደላ ተስቦ ሂዶ በመቅደላ ላይ ያው ለጦርነት ተሰልፎ ያው ከስራ ላይ ፈንድቶ ቀረ ነው እየተባለ የሚባለው። እና እንግዲያ ከዚህ ሰኞ ገበያ ደብረ ታቦር ላይ ተተኩሶ በደንብ ተመርቀው እነሱንም ተሸልመዋል ነው ተፈትሾ ነበር እዚህ ተፈትሿል። እንዴ እዚህ ላይ ተተኩሶ ሰኞ ገበያ ላይ ወጥቶ ተስቦ ሂዶ ደብረ ታቦር ኢየሱስ በታች ያለው ደብረ ሰኞ ገበያ ላይ ከዚያ ላይ ሆኖ ተተኩሷል ነው እና ደግሞ ተተኩሷል ነው የሚባል። እና በኋላ ግን ወደዚያ ከሄደ በኋላ ያው ባሉት ሰራተኞች ውስጥ በተንኮል ነው የዘጉት ነው የሚባል እንጂ መድፉማ የተፈተሸ ነው ቀደም ነው። እና ስለዚህ ብዙ ጎራዴዎች፣ ብዙ ጦሮች፣ ብዙ ጉዶ፣ ብዙ ነገሮች እስከ ሽጉጥ ድረስ ተሰርቷል ነው የሚባል መሳሪያማ ብዙ ተሰርቷል። እንዴው ያካባቢ ቀደም ሲነግሩልን እንደነበረ አፈሩ የተለየ አፈር ነው፣ ብረትነት ያለው አፈር ነው፣ የሸክላም የሚሆን አፈር አለው። እዚህ አካባቢ ደግሞ እንግዲህ የጠቢብ አካባቢ ነው ሲነግሩን እንደነበረውና እንደው የነበረውን ያክል መስራት ባይቻል እንኳን የቀደመውን የቴክኖሎጂ አሰራር አሁን ላይ ባለው ያካባቢም ሰው መጥቶ የሆነ የሚያስታውስበት ነገር ይዞ እንዲሄድ በማድረግ በኩል ያካባቢው ማህበረሰብ ምን እየሰራ ነው? ምንስ ያሰባችሁት ነገር አለ? ያካባቢው ማህበረሰብ ቀደም ሲል ያው እንግዲህ አሁን 6 አመት ሊሆንን ነው፣ ወደ 7ኛው ደርሰናል። አሁን ያው በማህበር ተደራይተን ማቋቋመን ያው እዚህ ላይ ቀደም ሲል ባለሙያዎች ብዙ ባለሙያ አሉ፣ አንጥረኞች ከብር ከወርቅ ከመዳብ ከናስ የሚሰሩ ደግሞ ሌሎች አሉ፣ ደግሞ ከሸክላ አፈሩ ላይ ሸክላ የሚሰሩ እንደ ድስት፣ ንቶፋ፣ ማድጋ፣ ጋን ምና እንደዚህ ምጎጎ የመሳሰለ ነገር የሚሰሩዋል። አሁንም ደግሞ አሉ ብዙዎች ደግሞ ከደሬናም እየመጡ ደግሞ ከዚህ ላይ እቺ ገበያ ነበረች እዚህ አካባቢ ይሄች እየመጡ የአገልግሎት የህብረት ስራ ማህበር አለ እዚህ አካባቢያችን ላይ ከዚያ ኩለሽ እየሸጡ ቅዳሜ እየመጡ ይሸጣሉ፣ ከዚህ ይሰራሉ። ያንን ለመስራት ተዘጋጅተን ተደራጅተን በባህልና ቱሪዝም አስታውቀን እውቅና ከተሰጠነ በኋላ ቦታ ተሰጥቶነ እየሰራን እናቅርብ ብለን በምናደርግበት ጊዜ ነገ ሰለስተ እየተባለ ሳይሰጡን ቦታ ቀሩ። አሁን በግላችን ነው እየሰራን የምንጠቀመው። በግላችሁ ግን ይሰራሉ? ያካባቢ አዎ ያካባቢ ሲሰራ ወደ
24 ነን 24 እኔ ሊቀመንበር ነኝ ራሴ እና በዚያ አይነት ነገር ምን ሰራ የጌጣጌጥ ብዙዎቹ ደግሞ እዚህ ሲሰሩ የነበሩት ወደ ከተማው ሄደው ወርቅ ቤት ከፍተው የተቀመጡ አሉ። የኛ ወንድሞች ልጆች ማለት እና ስለዚህ ደግሞ ብረት የሚሰራ ደግሞ አሉ። ራሳችን ጥሩ ደግሞ ልፍ ብሎ ደግሞ ወደዚያው ወደ ማገራ ተባለች ቤተክርስቲያን አካባቢ የቆዳ ሰራተኞች አሉ። እንደዚህ ደግሞ በሸማቃም ደግሞ በልጅ ልጅ ቦታ ላይ ደግሞ ተቀምጠው የሚሰሩ አሉ። እናንተ አሁን ጥያቄያችሁ በጋራ ተሰባስበን አካባቢው ሊጎበኝ የሚመጣ ሰው ከአካባቢው የደጠበው ውጤት ይዞ እንዲሄድ እንስራ ነው? አዎ አገራችንን የጋፋት ኢንዱስትሪ ቅርንጫፍ ሁነን ለጉብኝት በሚመጣበት ጊዜ ወይም ደግሞ አመት ባላችን በሚናከብርበት ጊዜ በበላይ አካል ያሉ በወረዳም ሆነ በዞን ያሉት ሰው የመጣችሁ ጉብኝት ያደረጋችሁ እኛንም አጠናክሩን ቦታ ይሰጠን የጋራ ቦታ በግል ሰርተን ብንተዳደር ያም ተዳዳሪያችን ባይሆንም እንደ ሙዚየም ሲመጣ የሌላው አካባቢው ጉብኝት በሚመጣበት ጊዜ የአገራችንም ልጅ ሆነ ከውጭም ሆነ በሚመጣበት ጊዜ ሰርቶ ማሳያ ቦታ ይዘን እንቆይ እና እኛ እንግዲህ ስናልፍ ደግሞ ተተኩ ልጆቻችንን በዚያው ላይ የሥራ ድል ይከፈትላቸዋል ያገኛሉ በሚል እንደው ብዙ ጊዜ እዚህ አካባቢ የሚወራው ነገር ያኔ በነበረው ሥርዓት ሲሰራባቸው የነበሩት መሳሪያዎች ውስጥ የተወሰኑ በግለሰቦች እጅ ይኖራሉ የሚባል ጥርጣሬ ማለትና እንደው እርስዎ ከደረሱ በግለሰቦች እጅ ያለ ያኔ ሲሰራበት የነበረ መሳሪያ እንዳለ ያውቃሉ ወይ? ካለስ ምን ምን ነበሩ? እነሱንስ አሁን ያሉበትን ሁኔታ ያውቃሉ ወይ? እነሱን እንግዲህ በዛን ጊዜ ዋኖቹ መሳሪያዎቹ በምድር ላይ በነበሩበት ቦታ ላይ ፈረንጆቹ ቀብረውታል ነው የሚባል። አሁን እዚህ ያለንበት ላይ ማለት ነው? አይደለም፣ ሄሌላ ቦታ ላይ ታስረው ሲያውሉ ሲያድሩበት ከነበረው ቦታ ላይ ከዚያ ላይ ቀብረውት ነው የሄዱ እንጂ እዘውታል ሄዱ መሳሪያውን ማለት ነው። ያን መስሪያውን ስለዚህ ሌሎች ቁሳቁስ ቀዎች የነበሩ ከዚህ ቦታ ላይ የተቀመጡ ሰዎች እንደ ብረት መድጋ እንደ ሸክላም ደሞ ልዩነት ያለው ደሞ እንደ ማይዘን ያለ ነገሮች እንደገናም ደሞ አሁን በዚህ በቅርብ ጊዜ ደሞ እንደ እንትን ያለ እንደ ክርታስ ያለ የእንገይ ክሰል የተቀበረው ሁላ በዚህ ውስጥ ተገንቷል። እና ስለዚህ ያን ነገር ወደ መሬት ቀብረውት ነው ሄዱ ሰዎቹ እና ያንን ከዚህ ቦታ ላይ ይያሉ ብዙዎች ትልልቆች ሰዎች ቀደም ሲሉ እኔ አባት አያቴን አውቃለሁ ደርሻለሁ እዛን ጊዜ ከዚህ ቦታ ላይ ነው የነበሩ ይያሉ ቦታውንን አሳይተውናል። እና አሁንም እነሱን ስንጠይቃቸው መሳሪያው በግልጽ አልተገኘም ግን ከዚህ ቦታ ላይ መርጌታ ዘገየ የሚባሉ ሰዎች የነበሩ ከዚህ ቢሰጥተው በማህበረሰቡ ይዞት ሳለ ማለት ነው ሳይከበር ይሄ ሳይከበር በማህበረሰብ ይሄ ተከፍሎ ይራሽ አይደል? አሁን ዩኒቨርሲቲው እኮ የተረከበው እንጂ በራሽነት ነው ባላባቱ ዘት የሚቆይ። እና በዛን ጊዜ እንደ ግንቦ እንደ ብረት ግንቦ ያለ እንደ መፈርከሻ ይሄ የብረት አብረት መምቻ የመሳሰለ ብረት አብረትን ይቅርጽ ያላቸው ነገሮች ሐሳቸው ቤት ይገኝ ነበር። እኛ የአይናችን የሚያየው የምናውቀው ባለማሻ እየዞረ እንደዚህ እየተከበበ የሚደረግ ከልዩ ልዩ እንደውም መልካቸው የተለያየ እንደ ብርሊ እንደ ፊያሽኮ ደጄ ገብሪ ማንን እየተባለ ስማቸው የሚጠሩ ቅርስ ያላቸው ብርጭቆች ሸክላ ደግሞ ፍንጅ እንደ ፍንጃል ፍንጅ የሸክላ ፍንጃል ነበር ምነውቁ የቡና የሚጠጣ በሸክላ የተሰራ ፍንጃል በቀይ ቀለም በደወል የተቀባ ተደርድሮ በጣውላ እየተሰራ ሀዚያ ላይ እየተደረገ ያንን ያውቃለሁ ራሴ ስንጠጣበት ነበር። አሁን እነሱን ቅርሶች ሰብስቦ አንድ ላይ አድርጎ እንዲጎበኙ ለማድረግ ቢፈለግ ይገኛሉ በቅርብ ሰዎች ውስጥ እንደው ለመስጠት ፈቃደኛ ይሆናሉ? ሰዎቹ የታሉ ማልቀ የለ አሁን እኮ የነዚያ ሰዎች ልጆች ዛሬ ተማሪ ሆኖ ወይም ደግሞ ጉጁ ይዞት ብሎ ነው የተቀመጠ እንጂ የኛን ቅርስ ይዘው የነበሩ ሰዎች መት ይገኛል የለ። እኛ እኮ ሙጭቅላ ሆነን ነው የማውቃቸው ያን ሰዎች እኔ ልጅኝ ነው ቢያንስ እንደው የ10 አመት የ12 አመት ልጅኝ ነው ማውቃቸው።
እና አሁን እኔ እንግዲህ ያው እድሜም ከፍ ያለ ስከሆነ ድረስ እንደው አሁን እየተደረገለት ያለው ጥበቃ ምን ይመስላል? በፊት ላይ እንግዲህ አርሶ አደሮች ቦታውን ያረሱት አሁን እዚህ ምናያት እቺ ቤቷ ብቻ ነበር የቀረችው እንጂ ሌሎቹ የእርሻ ቦታ ሆነው ነበር። አሁን ላይ ያለው ሁኔታስ ምን ይመስላል? አሁን ያለው ያው እንግዲህ ይሄ ዲቅ መንደር የተባለውን እንግዲህ ቀደም ሲል የፈላስፎን ቦታ ያው ዛሬ ታላቁ ዩኒቨርሲቲ ደብረ ታቦር ዩኒቨርሲቲ ተቀምጦበታል። አሁን እሱ ከመጣ ወደዚህ ይሄን ታሪካዊ ቦታ መከበር አለበት በሚል ካሳ ከፍሎ ዘበኛ ቀጥሮ እየተጠበቀ ተከብሮ ተቀምጧል። ካስጎብኚዬ ጋር በነበረን ቆይታ የጋፋት የኢንዱስትሪ መንደርና አካባቢው ያለውን ሁኔታ እንዲሳስቀኛችሁ ቆይታ አደረኩ። አሁን ደግሞ የፋርጣ ወረዳ አስተዳደር ባህልና ቱሪዝም ጽፈት ቤት ጋፋትን ከመጠበቅና ከማስተዋወቅ አኳያ ምን ተግባራትን እያከናወነ እንደሆነ ወደ እናንተ ላድርስ። የወረዳው ባህል ቱሪዝምን ይሰራል። ያው በብሮሸር ከማስተዋወቅ ውጭ ምንም ይሰራ አይደለም። ወይም ደግሞ ብዙሃን መገናኛ በመስራት እንደዚህ አንዳንድ ማተኞች ሲመጡ ባየር ላይ የሚውል ነገር ካለ የሱን ፕሮሞት በማድረግ በኩል እንዲሰራ በማድረግ እየሰራን ያለ ብሮሸር እናዘጋጃለን። ከዚያ ውጭ ደግሞ በምንመክርበት በምንሄድበት ቦታ ሁሉ ስለ ጋፋት እናስተዋውቃለን። ከዚያ ውጭ እኛ በራሳችን የምንበጅተውና የምንሰራው ስለሌለን ክልሉ የሰጠን 200 ሺህ ብር በጅቷል። ክልሉ ማለት ነው ላጥር ብሎ እኛ ወደ 2010 ይመስለኛል እንድትሰጠን ከፋይናንስ ጋር ተነጋግረን አጥር ማጠር አለብን። እንግዲህ ዙሪያውን አይተው ከሆነ ይድሮ አጥር ጫፍ ላይ አለ ወድለይ ወድለይ ይፈርስ 12 መስኮቶች አሉ። ከጠላት መከላከያ ብሎ አጼ ቴዎድሮስ የሚጠበቅበት ማለት ነው። እነሱ ምንም አልፈረሰውን ዙሪያውን እነሱ አለ። አሁን ከዚያ ውጭ ኮስት ላይ የነበረውን ዩኒቨርሲቲው ትብሎ ካሳ ሰጥቶ ለአርሶ አደሮቹ አስወጥቷል። 12 ቤቶች ነበሩ ካሳ ሰጥቷቸው ለአርሶ አደሮቹ ወጥቷል። ከዛ በኋላ ያን 200 ሺህ ብር ምንድነው ማድረግ የፈለግነውኛ ተነጋገርና ከመምሪያ ኃላፊው ጋር አቶ ሀብታሙ ነበር ያኔ ባህላዊ አጥር እንጠረው በዛን ሰዓት ብዙ ነበር ያው 200 ሺህ አጥር ያሳጥራል። ስለዚህ ከፋይናንስ ጋር አሰራር እንዳይበዘበዝ ብለን ጨረታ እናውጣና ድንጋይ የሚያቀርብና በባህላዊ አጥር የሚያጠር ብለን ቢያንስ ብሩ መባከን የለበትም ብለን ወሰርንና ተነጋግረን ከጨረስነ በኋላ ክልሉ አገደን። ስንነጋገር ደውለን እንዲህ ያስበናል ብለን ስንደውል እኛ ባልነው ነው የሚታጠር እንጂ እኛ ባልነው ነው እንጂ ብዙ የሚለሙ ነገሮች አሉ እኛ እንትን ስንጠብቁና ተባለ። ከዛ ተጠበቀነ አመቱ አለፈ አሁንም አለፈ አሁንም ስንደውል አለፈ። በባለፈው አመት ግን በአጋጣሚ ቅድ ኦሪንቴሽን ሄደን በቅድ ተይዞ ነበር ክልሉ ይዞ ነበር አጥር ቢያንስ ይታጠር እነሱ እንትን እየሰጡና አለ። ከዛ ወጭ ደግሞ ሌላ ማካል የሚያግዛግዞ እንዲታጠር ተባለ። አሁን ለም ደግሞ ያን አጥር እንስራ ሲባል ዩኒቨርሲቲው ምንድነው ያለ ቷል ፕሮጀክት ተዘጋጅቷል ፕላን ይዘጋጅና ይስፋና ከዛ በኋላ አጥሩ የነበረው አጥር እንዳለ ሆኖ ወጭ ደግሞ ካሳ ተሰጥቶ ታርሶ አደሩ ሸሽቶ ባርዛፍ ምናምን ነው የተተከለበት ከዛ አጥሩ ወጭ ተከለለ ወጭ ያይስፋና ከዛ በኋላ ነው ውስጥ ላይ ምናላመው የሚል ቅድ ያዝ በሳር ሆኖ ቆጭ ይሰራ ማሉ ላይ ያን ጽድት ብሎ ይሰራ። ከዛ በኋላ ደግሞ እነዚህ 24 ሰዎች አሉ በደጥበብ ያደረጃናቸው የራሳቸውን ስራ አንጥረኞች የራሳቸውን ስራ ያዙና ቢያንስ ጎብኝ ሲመጣ ዘካቢ አካባቢያችን መሸጥ ይችላል ማስተዋወቅ ይችላል የሚል ነገር ሁሉ ሐሳብ አውጥተናል። እስከዚህ ድረስ ይደናል ከዩኒቨርሲቲ ጋር ተገናኝተን አውርተናል ከመምሪያው ጋርም በተመሳሳይ መምሪያው ጋር ማለት ነው ግን ይቆይ የሚል ነገር ስላለ ቆይተናል። እና ደግሞ እዚያ አካባቢው ደግሞ ይሰጠንና አልማ ብለን ብንጠይቅም በወቅቱ ለዩኒቨርሲቲው እንትን ስለተባለ ዩኒቨርሲቲ እንዲያለሙ ስለፈቀርና ዩኒቨርሲቲው እንከባከበው ያልሙ የሚል መልስ ነው አስተዳደር የተሰጠ ለኔ ማለት ነው። ግን እንደ ጋፋትን ስናስበው እንግዲህ ሁሉም ሰው መጥቶ አንድ ሰው የማያስታውሰው አምናለይ ያለቅሳል። እውነት ጋፋት ከቋራ እስከ መቅደላ ለጉብኝት መጥቶ ማለት ነው አሁን ኢንዱስትሪ መንደር ተብላ እንዲ ማንም ያልደረሰልን ለምንድን ነው? ለሀገር እንደ መንግስት ማልተሰራ እውነት ለመናገር ማለት ነው እንደምታዩ አለም ግን ደግሞ እናጸደዋለን በየአመቱ። ስለ ጋፋ ሲነሳ ብዙ ነገር የሚያም ነገር አለ ስላልለማ እዚህ በፊት የነበሩ መንግስታት ስላላለሙት አሁንም ላይ ስላልሰራንበት በጣም በጣም ከቱሪዝም ይገኙ ገቢ ለዚህ አካባቢ በጣም በጣም ጥሩ ነገር ነበር። እንዲለማም ግፊት ያደርግናል። አሁን ፕሮጀክት ተነድፏል ሰፊ ስራ ነው። ፕሮጀክት የዩኒቨርሲቲ ያስነደፈው ወይም ያሰራው በጣም ብዙ ነገር ያያዘ ነው። ያን ባንዴ ለመስራት ከባድ ነው ግን ከወዲሁ ግን ምን ይችላልን ብንሰራ ደስ ይለኛል። አሁን በአካውንት ተቀምጦ ያለ ብሩ በኮሚቴ ማለት ነው የኛ ማያተኞች ኮሚቴ አዋቀር የሰድጅ
እኛ ማያተኞች እንደስቀምጡ ነው በዚህ አካውንት ተቀምጦ ያለና ለምን አይሰራምን ሁሌ እንትን ይለኛል ግን በእኛ ብቻ ማይሰራ ስለሆነ በአጋራካላትና ክሉም የሆነ ነገር ቢል ደስ ይለኛል። የተወደዳችሁ አድማጮቻችን የኢትዮጵያ የመጀመሪያው ኢንዱስትሪ መንደር የነበረውና የበርካታ ታሪኮች ባለቤት የሆነው ጋፋቴ ኢንዱስትሪ መንደር አሁን ላይ ጥበቃ እየተደረገለትና በየጊዜው እየተጸዳ ቢሆንም ከዚህ በላይ በርካታ ስራዎች ሊሰሩለት ይፈልጋል። ወደ አካባቢው ለመጎብኘት የሚሄዱ ሰዎች አይተዋቸው የሚመለሷቸው በርካታ ነገሮች መኖር አለባቸው። ለዛሬው ይሄንን ታዘብን። ከዝግጅቱ ጋራ በላያ ያያብራችሁ ነበርኩ። አብራችሁኝ ስለነበራችሁ ምስጋና ይልባዩ ነው። Smartphone asara devra tawar pinu gafat kon deriet ba madernat